እዚህ ቪዲዮ ላይ የምናየው ስለ ቴምፕሬቸር ኤንድ ሂት ወይ መጠና ሙቀትና ሙቀት ምንድናቸው ናቸው የሚሉትን ይሆናል ስለዚህ ከዚህም በፊት እናንተ እንደምታውቁት የአየሩን ጸባይ በማየት አየሩ ይቀዘቅዛል ይበርዳል ወይም ደግሞ ዛሬ ሞቃታማ ነው ይሞቃል እያላችሁ ብዙ ጊዜ ለትገልጡ ትችላላችሁ ማለት ነው ስለዚህ እነዚህን በፊዚክስ በምናይበት ጊዜ ቴምፕሬቸር ወይም መጠና ሙቀት የምንለውና ሂት ወይም ሙቀት የምንለው ነገር በፊዚክስ ምን አይነት ተርም አለው በምን አይነት ሜትር ሊገለጽ ይችላል የሚለው የምናይበት ነው የሚሆነው ስለዚህ በፊዚክስ እነዚህ ሁለቱ ነገሮች የተለያዩ ነገሮች ናቸው የየራሳቸው የሆነ አገላለጽ ስላላቸው እነሱን በደንብ ለይተን የምናይበት ቪዲዮ ነው የሚሆነው ማለት ነው አሁን የመጀመሪያው ምንድነው የሚለን ሂት ይለናል ሂት ምንድን ነው ሂት ኢዝ ኤ ኦፍ ዳት ካን ትራንስፈር ፍሮም ሆት ቦዲ ቱ ኮልድ ቦዲ ነው የሚለን ስለዚህ ሂት ወይም ሙቀት እያን የምንጠራው ነገር ከሞቃታማ ቦታ ከሞቃታማ አካል ወደ ቀዝቃዛ አካል መተላለፍ የሚችል የጉልበት አይነት ነው ነው የሚለን ስለዚህ ሞቃታማ ከሆነ አካል ወደ ቀዝቃዛ አካል መንቀሳቀስ የሚችል የጉልበት አይነት ነው ነው የሚለን ሌላኛው ስምን ይለናል ደግሞ እዚህ ጋር ቴምፕሬቸር ጋር ስንመጣ ምን ይላል ቴምፕሬቸር ኢዝ ዲግሪ ኦፍ ሆትነስ ነው ስለዚህ የአካሉ ምን ያክል እንደሞቀ ወይም ደግሞ ምን ያክል እንደቀዘቀዘ የሚነግርን ተርም ነው ወይም ደግሞ ሀሳብ ነው ነው እያለን ያለው እናያቸዋል ሂት በሚሆንበት ጊዜ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀስ ጉልበት ነው ቴምፕሬቸር ከሆነ ግን የአካል ወይም የቡዲ ምን ያክል እንደሞቀ ወይም ደግሞ እንደቀዘቀዘ ሊናገር የሚችል ኮንሰፕት ነው የሚሆነው ሁለቱን ነገሮች አሁን እዚህ ጋር ብናይ ብዙ ጊዜታቸው የምታውቁ ከሆነ አንድን እንጨት ወይም ብረት ሊሆን ይችላል ወይም ብረት ከሆነ ስፔሻሊ ከፍተኛ ሙቀት የማስተላለፍ ኃይል ስለሚኖረው እሱን ይዛችሁ ልክ ወደ እሳቱ በምታስጠጉበት ጊዜ እሳቱ ምን ያደርገዋል ማለት ነው አሁን እዚህ አሁን አያችሁት ብረቱ ምን ይሆናል ማለት ነው እየጋላ እየጋላ ይሄዳል ማለት ነው አያችሁ ሙቀቱ ምን ይሆናል ማለት ነው በዚህ ኬዝ ከዚህ ጫፍ ተነስቶ ወደዚህ ጫፍ ሲሄድ ወይ ወደጃችሁ ተጠጋ ሲመጣ ምን ይሆናል ማለት ነው ሙቀቱ ወደዚህ ይሄዳል ማለት ነው እሳቱ የፈጠረው ሙቀት በመጀመሪያ ደረጃ የብረቱን የመጀመሪያ ጫፍ ካሞቀው በኋላ ከዛ ግን ያ ሙቀት ምን ይሆናል ማለት ነው ሞቃታማ ቦታ ስለነበረ ልክ ወደ እጃችሁ አካባቢ ደግሞ ቀዝቀዝ ነበረ። ከዛ ምን ይሆናል ማለት ነው የቆየ የቆየ በሄደ ቁጥር ሙቀቱ ወደ እናንተ እጅ ይመጣል ማለት ነው አያችሁ ስለዚህ ጉልበት ምን ማለት ነው ይሄ ኤነርጂ ያልን የምንጠራው የሂት አይነት ምን ሆነ ማለት ነው ከሞቃታማ ቦታ ወደ ቀዝቃዛማው አካል እየተጠጋ ይመጣል ማለት ነው አያችሁ ከዛ እጃችሁ ጋር ይመጣና ልክ እጃችሁ ጋር እየቆይ በመጣ ቁጥር ምን ይሆናል ማለት ነው እጃችሁን የሙቀ እየተቃጠለ ማለት ነው ይሄ ምንድነው የሚያሳይ ማለት ነው ሙቀት ከሙቀታማ ክፍል ወደ ቀዝቀዛ ወደሆነ አካል እንደሚተላለፍ የሚያሳይ ነገር ነው ማለት ነው ከዚ ቴምፕሬቸር ከሆነስ ነው የሚያረጋው አሁን መጠን ሙቀት በሚሆንበት ጊዜ ከስሙ መረዳት እንደምንችለው የሙቀት መጠኑ ምን ያክል ነው የሚለውን ቁጥር ነው የሚነግረን አሁን እዚህ ጋር ብንየው እዚህ ሳቱ ያለበት አካባቢ ላይ ከፍተኛ የሆነ መጠን ሙቀት አለው። አሁን ይህንን ስንለካው ስንት ሆኗል መቶ ስልሳ ዲግሪ ሴንቲግሬድ ነው አያችሁ ከፍተኛ ሙቀት ነው ከዛ ወደ መሀል ስንጠገስ ምን ይሆናል አሁን ሙቀቱን ካያችሁት እየቀዘቀዘ እየቀዘቀዘ ይመጣል እየቀነሰ እየቀነሰ የመጣና ጫፍ ላይ ደግሞ ያንሳል ማለት ነው መሀል ላይ አሁን ስንት ይለናል እዚህ ጋር ሰማኒያ ዲግሪ ሴንቲግሬድ ይለናል አደለም እዚኛው ጫፍ ላይ ብትመጡስ ምን ይለናል አርባ አምስት ዲግሪ ሴንቲግሬድ ነው ይለናል ስለዚህ መጠነ ሙቀት ማለት እያንዳንዷ ቦታ ላይ ያለውን የአካሉን ሙቀት የሚነግረን ነው ማለት ነው ሙቀት ከሆነ ግን ልክ ራሱ ኢነርጂ ነው ወይ ጉልበት ነው ስራ መስራት የሚችል መንቀሳቀስ የሚችል ስለዚህ ከአንድ ቦታ ወደ ሌላ ቦታ መተላለፍ የሚችል አይነት ነገር ነው ማለት ስለዚህ ከከፍተኛ የሙቀት መጠን ወደ ዝቅተኛ የሙቀት መጠን መሄድ የሚችል ነው ማለት ነው ስለዚህ በፊዚክስ ተርም ሂትና ቴምፕሬቸር የተለያዩ ነገር መሆናቸውን ለይተን ማወቅ መቻል አለብን ማለት ነው አሁን ሂት ኢዝ ዘ ቶታል ኪኔቲክ ኤነርጂ ኦፍ ኦል ይለናል አሁን በደንብ ልበበቱ ጋር ሂት በሚሆንበት ጊዜ አጠቃላይ የእንቅስቃሴ ጉልበቱ የእያንዳንዳቸው ፓርቲክሎች ጉልበት ተደምሮ የሚመጣው ጠቅላላ የጉልበት መጠን ነው የሚሆነው ይህ ሂት ነው ቴምፕሬቸር ሲሆንስ ምንድን ነው የሚለን ቴምፐሬቸር ቨሬጅ ኬኔቲክ ኤነርጂ ኦፍ ፓርቲክል ን ስብስታንስ ነው ሚአሁን ይህም በደንብ እዩት በሚሆኑበት ጊዜ ግን የእያንዳንዳቸውን ፓርቲክሎች ወይም እዛ ሰብስታንስ ውስጥ ያሉትን ፓርቲክሎች አሁይችን ብታዩእን ብትወስዱት አሁን የ ኦብክት ማለት ነው ወደ ሰላሳ የሚሆኑ ፓርቲክሎች አሉት ውስጥ ላይ አሁን ይህንን ሰብስታንስ ለመስራት ሰላሳ ፓርቲክል ቢያስፈልጉ እያንዳንዷ ፓርቲክል ደግሞ የያራሳቸው የሆነ ኬኔቲክ ኤነርጂ ይኖራቸዋል ማለት ነው ስለዚህ ቴምፕሬቸር በሚሆንበት ጊዜ የእያንዳንዳቸው ፓርቲክል አቬሬጅ ወይም ደግሞ ምን ያክል ይደርሳቸዋል የሚሆን የሚያሳየን ሲሆን ሂት ሲሆን ግን አጠቃላይ የፓርቲክሎቹ ጉልበት ተደምሮ በአጠቃላይ ምን ያክል ይሆናል ለሰብስታንስ የሚሆን የሚያሳየን አሁን በቁጥር ብንሰራው ግልጽ ይሆናል አሁን የመጀመሪያውን ስንሰራ ስለ ሂት ስንሰራ አሁን እዚህ ጋር ምንድን የሚለን ሰላሳ ፓርቲክሎች ናቸው ያሉን እያንዳንዳቸው ፓርቲክሎች ደግሞ አንዳንድ ጁል ኬኔቲክ ኤነርጂ ቢኖራቸው ብለን እናስብና አሁን አጠቃላይ ኬኔቲክ ኤነርጂ የሚኖራል ማለት ነው ስለዚህ እዚህ ሰብስተንሱ ሰላሳ ፓርቲክል ስላለ እያንዳንዳቸው ፓርቲክሎች ደግሞ አንድ አንድ የሚሆን ጁል አላቸው ስለዚህ ይህን ሁሉንም አጠቃላይ ሰላሳዎቹንም ብትደምሯቸው ስንት ይሆናል ማለት ነው 30 ሲባዛ በአንድ ሰላሳ ጁል ታገኛላችሁ ማለት ነው ከዛ ቴምፕሬቸር ቢሆንስ ምንድነው የሚሆነው ቴምፕሬቸር ምንድነው የሚሆነው አማካይነታችን አይደለም ምን ስለዚህ አቨሬጅ ወይም ደግሞ አማካይ ማለት ደግሞ የአጠቃላዩን ጉልበት ድምር ለእያንዳንዱ ፓርቲክል ቁጥር ስታካፍሉት እያንዳንዷ ፓርቲክል በነፍስ ወከፍ ምን ያክል ጉልበት ይኖራታል የሚለው ነው የሚያሳየን አሁን ቶታል ኬኔቲክ ኤነርጂ ሰላሳ ነው ሰላሳ ጁል ለአጠቃላይ ፓርቲክል ብዛት ለሰላሳ ብታካፍሉት ስንት ይሆና ማለት ነው ምን ይሆና ማለት ነው አሁን አንድ ጁል ነው የሚለው ስለዚህ አሁን የዚህ ሰብስተንስ ከቴምፕሬቸር አንፃር የምናየው ከሆነ ምንድነው የሚሆነው ማለት ነው የሚነግርን የአንዷን ፓርቲክል ኬኔቲክ ኤነርጂዋ ምን ያክል ነው የሚለውን ነው የሚነግረን ስለዚህ ይሄ ቴምፕሬቸር ነው ማለት ነው ስለዚህ ይሄ አቨሬጅ ኪኔቲክ ኤነርጂ ሆነ ነው ሂት ከሆነ ግን አጠቃላይ እነዚህ ፓርቲክሎች ተደምረው ምን ያክል ጉልበት አላቸው የሚለን ከሆነ ደግሞ እሱ ደግሞ ሂት ነው አሁን ሂቱ ስንት አለው ሰላሳ ጁል ነው ያለን ቴምፕሬቸር ሲሆን ግን አንድ ጁል ነች ማለት ነው ስለዚህ ኦብጀክቱ ምንድን ነው ማለት ነው የሚነግረን አጠቃላይ ኢነርጂውን በምንሰራበት ጊዜ ሁለቱ እንደዚህ አይነት ኢፌክት እንዳላቸው በደንብ መረዳት አለብን ማለት ነው

ልክ እንደ መጠነ ቁስ ሁሉ የኦብጀክቱ መጠን እየጨመረ በሄደ ቁጥር የሙቀት መጠኑም እየጨመረ እየጨመረ ይሄዳል ነው የሚለን ቴምፕሬቸር ጋር ከሆነስ ምንድን ነው የሚለን መጠነ ሙቀት ከሆነ ግን ምንድን ነው የሚለን የአካሉ መጠን እየጨመረ እየጨመረ መሄዱ እና መቀነሱ ቴምፕሬቸሩ ላይ የሚያመጣው ምንም አይነት ኢፌክት የለም ነው የሚለን ከመጠን ጋር የሚገናኝ ነገር አይደለም ይህ መጠናዊ የሆነ ባህሪ ነው ነው የሚለን ስለዚህ ሁለቱ እንዴት ሊሆን ይችላል የሚለውን እንየው አሁን እዚህ ጋር እንደምታዩት በሁለት ብርጭቆ ውሃ አስቀምጠናል ስለዚህ ሁለቱም ውሃ የሞቁ ውሃ ወይናቸው እንደምታያቸው የመጀመሪያው አንድ ሊትር ውሃ ነው 80 ዲግሪ ሴንቲግሬድ ያለ ሁለተኛው ደግሞ ሁለት ሊትር ውሃ ነው 80 ዲግሪ ሴንቲግሬድ ያለው ማለት ነው አንድ አይነት መጠን ሙቀት ነው ያላቸው ስለዚህ ሁለቱንም ካያችኋቸው መጠን ሙቀታቸው እኩል ነው 80 80 ስለሆነ ማለት ነው መጠናቸው ግን ይለያያል የመጀመሪያው አንድ ሊትር ነው ሁለተኛው ደግሞ የሱን እጥፍ ነው ሁለት ሊትር ነው ስለዚህ ሁለት ሊትሩ እጥፍ በሚሆንበት ጊዜ ምን ሆነ ማለት ነው ሂት ከሆነ ምን ሆነ ማለት ነው ሂት ከሆነ ከመጀመሪያው ይልቅ ሁለተኛው ከፍተኛ የሆነ የሙቀት መጠን ይኖረዋል ነው ማለት ምክንያቱም ሂት ምንድነው ኢነርጂ ነው ስራ የመስራት አቅም ነው ብለናል ስለዚህ ከአንድ ሊትር ውሃ ይልቅ ሁለት ሊትር ውሃ ብዙ ስራ የመስራት አቅም ይኖራል ማለት ነው ለምሳሌ አሁን እናንተ እግራችሁ ለመታጠብ ወይም ደግሞ ሌላ ነገር ሞቅ አድርጋችሁ ማጠብ የምትፈልጉት ነገር ቢኖር በትንሽ ውሃ ከሆነ ያሞቃችሁት በብዙ ውሃ ያሞቃችሁት የተሻለ ስራ ይሰራ ማለት ነው መጠኑ በበዛ ቁጥር ምን ይሆናል ማለት ነው ብዙ ነገር የማጠብ ወይም ደግሞ ቶሎ ሳይቀዘቅዝ ብዙ ስራ የመስራት አቅም ይኖረዋል ማለት ነው ስለዚህ መጠኑ እየጨመረ ብሄደ ቁጥር ብዛቱ እየጨመረ ብሄደ ቁጥር ሙቀቱ ከፍተኛ እየሆነ ሄዳል ማለት ነው ቴምፕሬቸር ግን ምንድነው ማለት ነው አሁን የመጀመሪያውን አንድ ሊትር ውሃና ሁለተኛውን አንድ ሊትር ውሃ አንድ ላይ አድርጋችሁ ለምሳሌ ሶስት ሊትር ውሃ እንኳን ብታደርጉት ሙቀቱ ያው 80 ዲግሪ ሴንቲግሬድ ነው የሚሆነው ነገር የለውም ነው የሚለው ሊቀየር የሚችል ነገር አይደለም ነው የሚለው ስለዚህ በቁጥር አሁን ለምሳሌ ብናየው ምንድነው የሚለው አሁን ማለት ነው ከ ኪሎ ግራም ማስ ጋር አይደለ እኩል የሚሆነው ስለዚህ ከመጠኑ ጋር እኩል ኪሎ ግራም ሲሆን ደግሞ ሁለት ሊትር ውሃ ነበር ማለት ነው ስለዚህ ልክ እንደዛ ሁሉ ሄቱ ልክ እዚህ የሚኖረው የሂት መጠን አንድ ሊትሩ ላይ ለምሳሌ ሀያ ጁል ጉልበት ቢኖረው ሁለት ሊትር ሲሆን በሚኖራ ማለት ነው በጥፍ ወደ አርባ ጁል ጉልበት ይኖረዋል ማለት ነው ነገር ግን የውሃው ለምሳሌ ቴምፕሬቸሩን በምታዩበት ጊዜ የሚሆነው ማለት ነው ሊትር ውሃ ሆነ ሊትር አንድ በርሚል ውሃ ሆነ የፈለገውን መጠን ቢኖረው ፍጋቱ ምን ያክል ነው ምን ያክል ነው የውሃ የውሃ ስለዚህ የውሃ ደንስቲ በመጠኑ አይወሰንም ስለዚህ የውሃው መጠን የፈለገውን ያክል ይሁን ይሄ ደንስቲ ሊቀየር አይችልም ማለት ነው ስለዚህ ምን ያለ ማለት ነው እዚላይ አንድ ሊትርም ሆነ ሁለት ሊትርም ውሃ ሆነ የውሃው መጠኑ ሙቀት ምንድነው ማለት ነው የሚሆነው እዛው 80 ዲግሪ ሴንቲግሬድ ሆኖ ይቆያ ማለት ነው ስለዚህ መጠኑ መጨመርና መቀነሱ ቴምፕሬቸሩ ላይ ምን ይነት ኢፌክት የለው ማለት ነው አሁን አንድ ምሳሌ እንይዚህ ጋር እንድታዩት አሁን አንድ ልጅ በሚወለድበት ጊዜ ስንት አይን አለው ለምሳሌ ሁለት አይን አይደል እያደገ እያደገ ቢመጣ የአይኑ ብዛት ይጨምራል እንዴ ሶስት አራት አይን ይኖረዋል አይኖረውም ስለዚህ የልጁ መጠን እየጨመረ ቢሄድም የአይኑ መጠን ሁለት ነው ሊሆነ የልጁ ክብደት ግን ምን ይሆና ማለት ነው እያደገ በሄደ ቁጥር የልጁ ክብደት እየጨመረ እየጨመረ ይሄዳል ስለዚህ ሂት ልክ እንደ ክብደቱ ነው እየጨመረ ይመጣል ልክ እንደ አይኑ ብዛት ደግሞ ሂትን ብትወስድ ቴምፕሬቸርን ብትወስድ ቴምፕሬቸሩ ምን አይሆንም ማለት ነው ቴምፕሬቸሩ መቼም ቢሆን አይጨምርም ማለት ነው ስለዚህ በመጠን አይወሰንም ማለት ነው ስለዚህ ሂትን ወይም ሙቀቱን በመጠን ይወሰናል ቴምፕሬቸር ሲሆን ግን በመጠን አይወሰንም ማለት ነው ስለዚህ በሙቀትና በመጠና ሙቀት ወይም ደግሞ በሂት ኤንድ በቴምፕሬቸር ያሉት ዲፈረንሶች እነዚህ ነው ይመስሉት ሌላኛው ደግሞ በምን በምን መሳሪያ ልንለካ እንችላለን አሁን ሂትን መለካት ብንፈልግ ምንድነው የምንጠቀው ማለት ነው በካሎሪ ሜትር ነው የምንለካው በዚህ አይነት ማሽን አሁን ይሄን አይነት ማሽን ነው ያለን በዚህ ማሽን ነው መለካት የምንችለው ቴምፕሬቸር ከሆነስ ቴምፕሬቸር መለካት ከፈለግን ደግሞ መለካት የምንችል ቴርሞሜትር በምን ማቴሪያል ወይም ደግሞ ዲቫይስ ነው ማለት ነው ስለዚህ የዚች አይነት ዲቫይስ ነሽ ዲቫይስ ነው ማለት መለካተ የምንችለው። ስለዚህ ሂት ቴምፕሬቸር በሚለኩበት ማቴሪያል ይለያያል ማለት ነው ሌላኛው ደግሞ ኤስአይ ዩኒታቸውን ብናይ አሁን ኤስአይ ዩኒት ለሙቀት ነው የምንጠቀመው በጁል ነው የምንጠቀመው። አስር ጁል ሀያ ጁል ሰላሳ ጁል እንላለን ማለት ነው ቴምፕሬቸር ሲሆን ግን ኤስ አይ ዩኒቱ ምንድነው ኬልቪን ነው በኬልቪን ነው መግለጽ የምንችለው ማለት ነው ሌሎች ዩኒቶች ያሉት እንደ ዲግሪ ሴንቲግሬድ እንደ ዲግሪ ፋራናይት አይነት መለኪያዎች ይኖሩታል ነገር ግን እኛ ኤስ አይ ዩኒቱ ኬልቪን ነው ማለት ነው በኤስ አይ ዩኒታቸው ይለያያሉ ማለት ነው ሌላ ዩኒትም ሪፕሬዘንት ማድረግ ብንፈልግ አሁን የሙቀት መጠን መለካት ፈልገን ይሄን ያክል ነው ብለን ለመግለጽ ብንፈልግ በምን እንወክላለን የሚለውን ብናይ እዚህ ጋር ማየት እንችላለን አሁን ማስ ከሆነ መጠነ ቁስ ከሆነ ምንድነው የምናደርገው ማሱ 50 ኪሎ ግራም ከሆነ ኤም ኢዝ ኢኳል ቱ 50 ኬጂ ቢዩ ነው የምጽፈው አይደል ልክ እንደዛው ሂት ከሆነ ምንድነው የምናደርገው ማለት ነው ምን እናረጋ ደማ ኪዩ ምትባለው ሌተር እንጠቀማለን ስለዚህ ኪው ኢዝ ኢኳል ቱ 100 ጂሉ ቢዩ ልጽፍ ይችላል ማለት ነው ቴምፕሬቸር ሲሆን ደግሞ ሪፕሬዘንት የምናደርገው በቲ ነው ስለዚህ ቲ ኢዝ ኢኳል ቱ 100 ኬልቪን ቢዩ ልጽፍ ይችላል ማለት ነው ስለዚህ ሪፕሬዘንት የምናደርግበትም ይለያያል ማለት ነው ስለዚህ ለሙቀት በኪው ሪፕሬዘንት እናደርጋለን ለቴምፕሬቸር ደግሞ ቲ ብለን ሪፕሬዘንት እናደርጋለን ማለት ነው ልክ ሌሎችንም እንደምናደረገው ለምሳሌ ቮሊዩምን ቪ ለምሳሌ ርቀት በምንለካበት ጊዜ ደግሞ ዲስታንስን ደግሞ ኤስ እያን ሪፕሬዘንት እንደምናደርገው በዚህ መሰረት መወከል እንችላለን ማለት ነው ስለዚህ በሂትና በቴምፕሬቸር መካከል ያሉት ዲፈረንሶች እነዚህን ይመስላሉ በደንብ አደርጋችሁ ካያችኋቸው በደንብ አደርጋችሁ ኖት እያያዛችሁ ካጠናችሁ ብዙ ቪዲዮዎችን ካያችሁ ደግሞ ስለ ሂት እና ስለ ቴምፕሬቸር ከዚህም በተሻለ ብዙ ነገር ማወቅ ትችላላችሁ ማለት ነው ስለዚህ እዚህ ቪዲዮ ላይ የተዘጋጁት ነገሮች ይህንን ይመስላሉ